አዲስ ነገር ፈጠርኩ። ምን? አላውቅም ግን በረኪና በረኪና? አዎ። እና እና ማን ተቀምሷል? ማን ነው የሰው የኔ እንደዚህ ይከለኝ መጪኝ? ምን ዛሬ ምንም ፊልም የለም። ፊልም ነው ስትል የሰማው? አረ ንፋሲን ካንተ አረ አጀሪን ካ በላንተ አረ አረ እንዴ እንዴ ዛሬ ታዴ መርቃኙ ታይቀል ሻ ብረት አብረት አለው ዛሬው ሻይ ቤት አርጅቶ ላሰረጅ እኮ ነው። መቻ መጣቱ ሻላት ደሙ አረ ጻን ይያለው ነው ያመጣው። አንተ እንዴት እንደለመደች ሲደብረኝ የኮረኮረች ታስቀኛለች ምናምን የኮረኮረች ታስቀኛለች። ቶቶቶስ ኪዛሬ ታዴ መርቃኙ አረገኝ ነው ሻይ ቤት ስራልኝ ብየኮ ነው በመርቃና ሰርቶት መቀርቀሪያን ኮስት አርጓል ሰጠኝም። ትንሽ ተግማማችሁ መሰላችሁ? ዝም ስላችሁ ቃፍንጫ ይወጣችሁ። ሆዳችሁን ታማችሁ እንዴ ያትልም እንዴ? አረ እኔ አልፈሳሁ ዝገርዛ። ከየት ነው እንደዚህ ስራ ተጣነገ ተማራችሁ? እንዳይደገም አንተ ስርዓት የለም እንዴ? እኔ እንደዚህ አይነት ተራፈስ አልፈሳ እና ማን ይበሳ? እኔ ምን አውቃለሁ? ምን ነው እናንተ ስርዓት ቢኖራችሁ? እስቲ ጮክ ብለሽ አንብቢ። ስዕል 10 ከ10 እሺ። ስፖርት 11 ከ10 11 ከ10 አይ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10 ሙዚቃ 9 ከ10 ያው ትንሽ ኩንፋን ይዞ ነው እንጂ ይሄንን መደፍነው ነበር። ሌላ በቃ ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንደምትማሩት? የታሉ ዋና ዋና ትምህርቶቹ የታሉ? እስቲ ለምሳሌ ማት ስንት አገኘሽ? አልተሰጠንም ብቻ እንዳት ማት 2 ከ10 ባላ በቃ አንቺ ብቻ ብልጥኛ አጀል ጨዋታ ጨዋታውን ፊትፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ 1 ከ10 ኦሮ በስማ አሽሽ ያለኩ ባለፉ ዜሮ ነው ያመጣውት። ወይ ካና አይ ሃሽታግ እሄ ደባራ ደሞ ሊደውልለት ሄሎ ሄሎ ማ ይሁን አሁን ሆና አትዋገም እንዴ? አሁን እኮ ነው ከቤት ወጣሁት መጣሁሽ። ወይማ ወይ ልጄ መጣ ፈጣን እኮ ነው። አማ ለምን እንደፈለክሽኝ? እስቲ አሁን ቀዳለኝ ጥምት ብሎኛል የኔ ልጅ። አይ ዛራ አንዳች አደራ ሳይካትሪስት የተፈጠረውን ነገር አታምንም። ለዘጠነኛ ጊዜ አረገዝሽ አይደል? አዎ እንዴት አወቅ? ሁሌ እኮ ነው ጋመጭው ስታረግዝ። አንተ እኔን ጋድ ብቻ ነው ጀጅ የሚያረገኝ። ዘጠነኛ ልጅ አረገዘች ብለህ ጀጅ ታረገኛለህ? አዎ አረግሻለሁ። እንዴት እንዳረገዝኩ ነው አሁን ስቶሪው ኢንተረስቲንግ የሚሆነው? ታሪኩንማ አቋርለው ተኛችሁ አይደል? በቃ አቤት ውቀትን የተማረሽ እግደልኝ በቁንጨር። አሁን ዶክተር ቀልዱ ቀልድ ነው ልጄን አንተ ጋር አስቀምጬ መሄድ ይችላል? ልጅሽን እኮ አልወለድሽ። ረስቼዋለሁ። ቴንክ ዩ ሳይካትሪስት። አረ ሁሌ ነው ያጋጠመኝ ሁሌ አብ አረ ጋይስ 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 ሳት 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 ይጂም ሳት ደመስ እንዴ አንወርድ አንወላ 9906 የፈረስ አ ሄሎ ሰላም ጤና ይስጥልኝ። መነሽው ቴት ነው መዳረሻው ተስ
እሺ አንዴ ይጠብቁኝ። ከጎኑ ተቆም ያለው ስለደወሩና መሰግራለን። መልካም ቀን። እሺ እሺ thank you በጣም guys that's all right ፈረስ ካሰቡበት የሚያደርስ ስትናገር ምንም አይሰማ ለምንም ሀዘብ ለሀበብ ጫማ በትዛዝ ለሱ አይሰራ ጎልቶ ይወጣል አውራጣ ትግሯ እቺን ጎታታ ማግባት ሚፈልግ እንድደራደር ደውል በዚህ ስልክ ፕላስ 250911 እየጻፍክ ነው መልኳ ከሩቅ ሲታይ ቆንጆና ማላይ ቢመስልም በርቶ ቀርባ ስትታይ ሳቶና ማላይ ሰይጣኗ ታየ ጎልቶ ሰላም እንዴት ናችሁ? ዛሬ ደግሞ ዋይፋይ በጣም እየተቆራረጠ ካስቸገራችሁ ወይም ደግሞ ስፒዱ ከቀነሰባችሁ ትልቅ መፍትሄ ይዤላችሁ መጥቻለሁ። ተከታተሉ። በመጀመሪያ አንቴናቹ እንደዚህ የቆመ ከሆነ ወደ ጎን አርጉት። ጥግረስ ይሄዳል። ወደ ጎን ካረጋችሁት በኋላ ከጀርባው ፓወር ማጥፊያ አለው። እዚህ ጋር እንደምታዩት ይሄኛው ማለት ነው። ፓወሩን አጥፉት። ከዛ በመቀጠል ከአምስት ደቂቃ በኋላ መልሳችሁ ታበሩትና ከዛ ታስቀምጡትና አንቴናውን ወደ ነበረበት ተመልሱታላችሁ ማለት ነው። ከዛ ቶሎ ቶሎ ወደዚህ ታረጉታላችሁ። ከዛ በመቀጠል አቅራቢያችሁ ወደሚገኘው ቴሌ ትሄዱና 2 ሜጋባይት ከነበረ 3 ታስደርጉታላችሁ። 3 ሜጋባይት ደግሞ ከነበረ 4 ታስደርጉታላችሁ። ከዛ ይፈጥናል። ያስሚን ሐሰን እባላለሁ። የምሰራው ሆቴል ሪሴፕሽን ላይ ነው። ዛሬ መጣሁት በፈጣን ትውውቅ የፍቅር አጋሪ ለማግኘት ነው። እና እኔ የምወደው አይነት ወንድ የማይጠጣ ብዙ ጊዜ የማያመሽ እና ደግሞ ያለውን ጊዜ ለኔ የሚሰጠኝ መጻፍ ማንበብ የሚወድና ቢቻል ስፖርት የሚሰራ ቢሆን በተጨማሪ ደግሞ ብዙ ጓደኛ የማያበዛ ሁሉ ያለውን ጊዜ ለኔ የሚሰጠኝ ማለት ነው። ጀለሶች ትናንትና ጉዱን ኩላችሁ በስመ አብ አቤታም ሲቺ ገብቼ ፋዘር ጓሲ ልብኝ ጓደኛዬ ጋር ነበርኩ ምናምን ነገር ስለው ስልኩን ብድግ አረገና 10 ጀለሶች ጋር ደወለ። 10ሩን ጋር ሲደውል አራቱ አው ከኛ ጋር ነው እናጋናኛ አሉት። ከዛ ሶስቱ ደግሞ ስካውን አልደረሰም እንዴው እንቅርብ ሰዓት እኮ ነው የወጣው ምናምን ነገር አሉት። ከዛ አንደኛው ምን ይሏል ምናምን ነገር የሆነ ቅልስልስ ነገር አለና እንደራሴ ድምጽ አስመስሎ ወይ አባይ ፈለከኝ እንዴ ምናምን ነገር አላለው። አረ ወገን ሰከላ አባያን ወለደች እናጀምን አበሻ እንዴ ወንድም አበሻ ማለት ምን ፈልገ ነው? ዶናት ለመግዛት ነበር እዚህ ሰመኒ ለበደና 18 ብር ጎደለኝ ካለ 18 ብር ለዶናት? አዎ ጎሎ አዎ ትገዛ ፈልገ? አዎ አበሻ አይደለም ሂጂ ጨምላቅ ካማሪኛ አልፎ ግዘኛ ያወራ አበሻ አይደለም ይለኛ እንዴ Day hey balandi day hey balandi day hey balandi jamarkunya urche takabalein bade azaga kuch bala waini akorafachin day hey balandi day hey balandi say hey balandi day hey balandi day chekabiya marri suwata zanichi aitai lama malal wadi